አክብሮት የሰላምታችን ሰላምታችን በእያላችሁበት ድረስ የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ የለተሰኙ ጥር ሀያ ሸገር ታይምስ መረጃ ቀኝቶች ሰዓታቸውን ጥብቀው ቀጥለዋል የመረጃ ምንጮች ምንጮችና መገናኛ ብዙን ያሳባሰብናቸውን ብታደምጧቸው ያላቸውን መረጃዎች አዘጋጅተናል እንደተለመደው በየት ነጥቦቹን አስቀድመና አስተዋቃችሁ አምባሳደሩ ላይ ተቃውሞት ሰምቷል ይቅርታም ጠይቀዋል ዝርዝሩ እናጋራቸዋለን ሶማሊያን ድፈርግጣለ ፈርግጣለች የተባበሩት መንግስታት ጸጥታው ቤትም ለስብሰባ ሊቀመጥ ነው ይህንንም በዝርዝር ይዘነዋል። በትግራይ በባለስልጣናት የመሬት ወረራና ዝርፊያ ተባብሷል ተብሏል ይህንንና ሌሎች መረጃዎችን አብራችሁን ከቆያችሁ የምናጋራችሁ ይሆናል ወደ መጀመሪያው መረጃ ስናልፍ የጸጥታው ምክር ቤት በሶማሊያ ና ኢትዮጵያ ለመጋባት ዙሪያ ሊወያይ እንደሆነ ተሰማ ይህ በሁለቱ ሀገራት መካከል ውዝግብን በፈጠረው ጉዳይ ላይ የሚካሄደ ውይይት በዝግ የሚከናወን ሲሆን የአፍሪካ ሰላም ና ጸጥታ በሚል ርዕስ እንደሚካሄድ ታውቋል በዚህ ስብሰባ ላይ የተባበሩት መንግስታት ድርጅት የአፍሪካ ቀንድ ሉክ ሃና ሰሬ ካርበው ቀርበው በጉዳዩ ላይ ማብራሪያ ይሰጣሉ ተብሎ ይጠበቃል አንድ ወር ሊሞራ የተቃረቡ ኢትዮጵያ ከሶማሊላንድ ጋር ያደረገችው ስምምነት የድርጅቱን ቻርተር ጥሷል በሚል ምክር ቤቱ ስብሰባ እንዲቀመት ሶማሊያ ባለፈው ሳምንት ጥያቄ አቅርባ ነበር የኦሩ የምክር ቤቱ ስብሰባ ፈረንሳይ የዛሬውን ስብሰባ መጥራቱ የታወቀ ሲሆን ፈረንሳይ ኤፕላሷን ፕላስ 1 ከሚባለውና አልጄሪያ ሞዛምቢክ ሰራሎንና ጋናን ካቀፈው ቡድን ጋር በጉዳዩ ዙሪያ በተደጋጋሚ ውይይት አድርጋለች ሀገራት አግራት ከሶማሊያና ኢትዮጵያ ጋር በተናጠል ውይይት ማድረጋቸውም ታውቋል ኢትዮጵያና ሶማሊያን ታሳሳይ 2 2016 ዓ.ም ረስ በመሪዎቻቸው መካከል በተፈራረመው መግባቢያ ሰነድ መሰረት ኢትዮጵያ ነጻ አገር መሆኗን ላወጀችው ሶማሊያን ዱቅና ለመስጠት በኩሏ ደግሞ ለኢትዮጵያ ባርበር ለመፍቀድ ስምነት ላይ ደርሷል ይህም ሶማሊያን የግዛቷ አንድ አካል እንደሆነች የሚገልጸው የሶማሊያ መንግስት ስምነቱን አጥብቆ በመቃወም የአገሪቱን ለዋላይነት የሚጠስ ድርጊት ነው በማለት በአካባቢ ውጥረት እንዲፈጠር ምክንያቱ ናል ጠቅላይ ሚኒስትር አብይ አህመድ ና የሶማሊላንዱ ፕሬዚዳንት ሙሴ ቤሂ አብዲ በአዲስ አበባ የተፈራረሙት የመግባቢያ ስምነት በቀጠናው ላይ ውጥረት ከፈጠረ ሳምንታት ተቆጥረዋል በአንድ ውስጥ ይፈጸማል በተባለው በዚህ ስምነት መሰረት ኢትዮጵያ ለወታደሬና ንግድ አገልግሎት የሚውል የባህር በር ታገኛለች ኢትዮጵያ በመላሹ ሶማሊላንድን እንደ ሀገር የሚያስቆጥራትን እውቅና ለመስጠት መስማማቷን የአርጌሳ ባለስልጣናት ተናግረዋል መንግስት ግን ስምነት የፈጸመ ጉዳዩን በጥልቀት አጢኖ አቋም ለመያዝ መሆኑን አስተውቋል ከዚህ ባሻገር ግን ሶማሊያን ከኢትዮጵያ አየር መንገድ ድርሻ እንደሚኖራት ኢትዮጵያ መንግስት መግለጹ ይታወሳል በቋድሾ ለተባበሩት መንግስታት ድርጅት በጻፈችው ለብዳቤ ስምነቱ የሶማሊያ ሉዓላዊነት ንግዛት አንድነት የሚጥስ ነው ብላለች ያለ ሶማሊያ ፌዴራላዊ መንግስት ፍቃድ ወይም እውቅና የተደረሰው ስምነት የአገሪቱን ህገ መንግስት የሚጥስ ነው ከማለት ባለፈ አሁግራይና ለማቀፈ የሰላምና ደህንነትን በከፍተኛ ሁኔታ አደጋ ላይ የሚጥል በመሆኑ ምክር ቤቱ የኢትዮጵያን ግልጽ ሰቶች በፍጥነት እንዳያወግዝና ያለማቀፍ ህግ ግን እንዲያስከብር ጠይቃለች ኢትዮጵያ ምክር ቤቱ በጉዳዩ ላይ እንዳይሰበሰብና ችግሩን በውይት ለመፍታት ዝግጁ መሆናን ባለፈው ሳምንት መጨረሻ በጻፈቹ ደብዳቤ አሳውቃ ነበር ኢትዮጵያ የገበያ ሰነዱን የተፈራረመችው ከዓለም አቀፍ ደንቦች ጋር በተጣጣመ መልኩ መሆኑን እና ለማግኘት መንገድ እንደሚከፍትላት አስታውቃለች። ሁለቱ ሀገራት መካከል ንግግር እንዲያመቻቹ በአፍሪካ ህብረት ኮሚሽን ሊቀመንበር በተሸሙት የቀድሞ ናይጄሪያ ፕሬዝዳንት ኦሊሴንጎን ኦባሳንጆ በኩል ለመነጋገር መዘጋጀቷን በመጥቀስም የጸጥታው ምክር ቤት በጉዳዩ ላይ እንዳይመክር ጠይቃለች በስብሰባው ለምክር ቤቷ አባላት በተጨባጭ ሁኔታዎች ላይ ሀሳብ እንዲለዋወጡና ቀጠናዊ ሰላምን መረጋጋትና ደህንነትን በሚጠበቅበት መንገድ ላይ ውይይት እንዲያደርጉ እድል ይሰጣል ተብሎ ይጠበቃል በኢትዮጵያ ና ሶማሊያ መካከል የተፈጠረውን ውጥረት በተመለከተ የምስራቅ አፍሪካ ልማት በየነ መንግስታት ድርጅት ኢጋር ና የአረብ ሊግ በተናጠል ስብሰባ ማድረጋቸው ይታወቃል ኢትዮጵያ ያልተሳተፈችበት የኢጋር ስብሰባ ሀገራት ውጥረቱን በማርገብ ንግግር እንዲያደርጉ ጥሪ ሲያቀርብ የአረብ ሊግ ደግሞ ኢትዮጵያን በማውገዝ ለሶማሊያ ድጋፉን ገልጿል የአፍሪካ ህብረት ስላምና ጸጥታ ምክር ቤት ባደረገው ስብሰባ ና ሰሜን ሶማሊያ ግዛት ሶማሌላን ዲሞክራሲያዊ ስምነት ከተፈራረሙ በኋላ በአዲስ አበባና ሞቃዲሾ መካከል የተፈጠረው ውጥረት እንዳሳሰበ አስተውቋል። ምክር ቤቱ ከውይቱ በኋላ ባወጣው መግለጫ የሶማሊያና ኢትዮጵያን ጨምሮ የሁሉም የህብረቱ አባል ሀገራት ለዓለምነት የግዛት አንድነትና ነጻነት እንዲጠበቅ ጠንካራ ቁርጠኝነትና ድጋፍ እንዳለው አስተውቋል። ኢትዮጵያና የሶማሊያ ተወካዮች በተገኙበት ውይቱን ያካሄደው ምክር ቤቱ ሁለቱ ሀገራት የተፈጠረው ውጥረት ግንኙነታቸውን ሊያበላሽ ከሚችሉ ተጨማሪ ድርጊቶችን ከመፈጸምና እርምጃዎችን ይፋ ከማድረግ እንዲቆጠቡ ጠይቋል። ቻይና ኢንግሊዝ አሜሪካና ዩሮፓ ብረት ጨምሮ አገራት ሀገራት በሁለት ወገኖች መካከል እየጨመረ ያለው ውጥረት እንዳሳሰባቸው ገልጿል የሶማሊያ ሉዓላዊነትን የግዛት አንድነትን የማክበርና አስፈላጊነትንም አስምረውበታል በተባበሩት መንግስታት የሚካሄደው ስብሰባ ላይ በርካታ አባላት በቀጠና ውጥረት የተባባሰ ምጣቱ እንደሚያሳስባቸው ና ሁለቱም ወገኖች ጉዳዩን በውይትና በመተባበር እንዲፈቱት ያስምሩበታል ተብሎ ይጠበቃል ወደ መረጃችን ስናልፍ በሶማሌ ኢትዮጵያ አምባሳደር ሙክታር መሐመድ ሶማሊያን በሚመለከት ለአንድ የአገር ውስጥ መገናኛ ብዙሀን በሰጡት ቃለ ምልልስ ላይ የሰነዘሩት ሀሳብ የተሳሳተ መሆኑን በመቅለጽ ይቅርታ መጠየቃቸው ተሰምተዋል አምባሳደሩ በቃለ ምልልሳቸው ሶማሊያ የቅኝ ግዛት ውጤት እንደሆነች ና በአገሪቱ ውስጥ ስላሉ የጸጥታ ሁኔታ የገለጹበትን መንገድ በማስተዋበል ነው አገሪቱን ህዝብና መንግስት ይቅርታ የጠየቁት አምባሳደሩ በሶማሊያውያን ዘንድ ቁጣን የቀሰቀሰውን ይንን ቃለ ምልልሳቸውን በተመለከተ በኤክስ ገጻቸው ባሰፈሩት መልእክት የተጠቀሟቸው ቃላት መግባባታቱ እንደነበሩ ገልጿል አምባሳደር ሙክታር ትናንት ውር ጥር 19 2016 ዓም ይቅርታ የጠየቁበት ቃለ መጠይቅ የተላለፈው ለመንግስት ቅርበት ባለው ፋና ቴሌቪዥን ነበር ባለፈው ሳምንት ተላለፈው ይህ ቃለ መጠይቅ የአምባሳደሩ ግለሰባዊ ማንነት የቀድሞ የስራ ልምድ እንዲሁም ኢትዮጵያና ሶማሊላንድ የተፈራረሙት መግባቢያ ላይ ያተኮሩ አስቴቶች ሰጡበት ነው ባለፈው ዓመት ታሳስወር ላይ በኢትዮጵያ የሶማሊ አምባሳደር ሆኖ የተሸሙት ሙክታር በአምባሳደርነት የተመደቡባት ሶማሊያ ከጸጥታ ሁኔታ አንጻር ከሰሩባቸው ሀገራት ሁሉ በጣም አስቸጋሪው እንደሆነ በዚህ ቃለ መጠይቅ ላይ ጠቅሰዋል አምባሳደር ሙክታር እንደ ልብሽ መንቀሳቀስ አትችም ስንትንቀሳቀሽም ጥበቃ ነው ጥይት የማይበሳው መኪና ተጠቅመሽ ነው በየትኛውም ጊዜ ከየትኛውም አካባቢ የፈንጂ ጥቃት ሰለባለት ትሆኝ ትችላለች ሲሉ ቃለ ላደረገችላቸው ጋዜጠኛ ተናግረዋል በኢትዮጵያ የሶማሊ አምባሳደርነት ኃላፊነታቸውን የተወጡ ያሉት በጣም አስቸጋሪ በሆነ የደህንነት ድባብ ውስጥ መሆኑን የገለጹት አምባሳደሩም የሮና እስካው ምንም እንዳላጋጠማቸው አንስተዋል አምባሳደር ሙክታር ቃለ ላይ የሶማሊያ ና ምስረተን አስመልክተው ሀሳባቸውን አጋርተው ነበር ሶማሊያ የቀኝ ግዛት የፈጠራት ሀገር እንደሆነች ተናገሩ የሚሉት አምባሳደሩ ሶማሊያ ና ሶማሊላንድ ለኢሮያን አቋጠር በ960 ነጻነታቸውን ባገኙ በጥቂት ቀናት ልዩነት ውስጥ እንደ ተዋዶ አስታውሰዋል አምባሳደር ሙክታር የሶማሊያ ና ሶማሊላንድ ውህደቱ የነበረው በቋንቋ ሃይማኖትና ና በባህል እንመሳሰላለን በሚል እንጂ ታሪካቸው የተለያየ ነው የተለያየ ታሪክ ያላቸው ሀገራት ናቸው እንግዲህ ችግር የተፈጠረው ከውደቱ በኋላ ነው ሶማሊላንዶች ትልቅ በደል ደርሶብናል የሚል ቅሬታ ታሪክ ያነሳሉ ሲሉ ማብራሪያ ሰጥተዋል ይህ የአምባሳደሩ ቃል መጠይቅ በሶማሊኛ ተተርጉመው በማህበራዊ ስስር ገጾች ላይ የተለጠፈ ሲሆን የተሰ የሰጡ አስተያየትም ሶማሊያንን ማስቆጣቱ የገለጸው ቢቢሲ ፋና ቴሌቪዥንም በዩትብ ላይ ተጭኖ የነበረውን ሙሉ ቃለ አምባሳደሩን በመጥቀስ ድረገጽ ላይ ለጥፎት የነበረውን ዘገባ አውርዳል ብለዋል በሶማሊያ ኢትዮጵያ አምባሳደር ሙክታር ማህመድ በኤክስ ገጻቸው ባስተላለፉት መልእክት ቃለ መከፋት እንደፈጠረ ጠቅሰውም ይቅርታ ጠይቀዋል የሶማሊያ መንግስትና ህዝብን ከልብ ይቅርታ ጠይቃለሁ ቃላቶቼ የተሳሳቱ ነበሩ ግንኙነታችን ለመጉዳት አስቤ አይደለም ያሉ ሲሆን ሶማሊያና ኢትዮጵያ ጥልቅ የነ ተስስር እንዳላቸውም በመልእክታቸው ያነሱት አምባሳደሩ የሁለቱን ሀገራት ሀገራት ና ትብብር ለማጠናከር በቁርጠኝነት እንደሚሰሩ ገልጸዋል በትግራይ ከባድ ሙስናና የመሬት ወረራ ተስፋፍቷል ተባለ ትንሳኤ ሰባ እንደርታ የተሰኘው ፓርቲ ባወጣው መግለጫ እንደጠቆመው የመሬት ወረራው በተለይም በመቀለ ሰባ ና ራያ አካባቢ በልማት ስም በማይረባ ና ካሳ ከህዝቡ ቀምቶ ለጥቅመኞች የማስተላለፍ ስራ የተሰራ ነው ሲል ነው ፓርቲው በዚህ መግለጫው በትግራይ ከአንድ ሚሊዮን በላይ በጦርነት የተፈናቀሉ ዜጎች ወደ ቀያቸው ባለመመለሳቸው በከፍተኛ ችግር ውስጥ እንደሚገኙ አስታውቋል ፓርቲው አዲስ አበባ ሰጠው መግለጫ የፕሪቶሪያው ስምነት ሙሉ ለሙሉ እንዲተገበር የዜጎች የአመት ስቃይ እንዲያበቃም የተፈጠሩ አለመግባባቶች ሀገር በሆነ አግባብ እንዲፈቱ መንግስት ግዴታው እንዲወጣ ያሳሰበ ሲሆን የፕሪቶሪያው ስምነት አንጻራዊ ሰላምና መረጋጋትን የፈጠረ ተስፋ የሰጠ ቢሆንም ስምነቱ ሙሉ በሙሉ ባለመተግበሩ ምክንያት ከ ሚሊዮን በላይ በጦርነት ተፈናቅለው ዜጎች ወደ ቀያቸው ባለመመለሳቸው በከፍተኛ ችግር ውስጥ ይገኛሉ ብለዋል ፓርቲው መግለጫው በክልሉ ባለ ጸጣ ችግር በጣም አስከፊ የሆነ መጣቱን ገልጾ በትክራይ በአሁኑ ሰዓት በሰላም ለመግባት እንደሚቸገር የህዝብና የመንግስት ንብረት እንደሚዘረፍ ሴቶችን በጠራራ ጻይ የሚደፈሩበትና መሰል የወንጀል እርጊቶች ህዝቡን ስቃይና መከራ ከስፍራ ውስጥ ከቶታል ብሏል በክሉ ህዝብ ባጋጠሙ በድርቅ የማለቅ አደጋ በተጋረጠበት ጊዜ ውሃት ማለቂያ በሌለው ስብሰባ መቀመጡም ከስልጣን ውጭ ህዝባዊነት የሌለው ነው የሚል ትችትንም ነው ክልሉ በሚመራው ጊዜ ላይ የሰነዘረው በአማራ ክልል በተፈጠረው የጸጥታ ችግር የክልሉ ገቢ በአስደንጋጭ ሁኔታ ማሽቆልቆሉ ተገለጸ የአማራ ክልል በጀታ አመቱ 6 ወር 71 ቢሊዮን 650 ሚሊዮን ብር ለመሰብሰብ አቅዶ ማሳካት የቻለው 17.7 ቢሊዮን ብር ብቻ መሆኑን አስታውቋል ይህም የቅዱን 24.7 መቶ መሆኑን ከክልሉ ኮሚኒኬሽን ቢሮ የተገኘው መረጃ ያሳያል የቅድ አፈጻፀሙ ዝቅ እንዲ ለመዋነኛ ምክንያቱ በክልሉ የተፈጠረው የጸጥታ ችግር መሆኑን የክልሉ ገቢዎች ቢሮ ምክትል ኃላፊው ፍቅረ ማርያም ደጀኔ 2016 በጀት አመት 6 ወራት አፈጻፀምን አስመልክተው በሰጡት ጋዜጣ መግለጫ አስታውቀዋል የአማራ ክልል ገቢዎች ቢሮ ምክትል ኃላፊ ፍቅረ ማርያም ደጀኔ ክልሉ በጀት አመቱም ከመደበኛ ገቢ 56 ቢሊዮን 150 ሚሊዮን ብር ከተማ አገልግሎት ገቢ 15 ቢሊዮን 500 ሚሊዮን በድምሩ 71 ቢሊዮን 65 ሚሊዮን ብር ለመሰብሰብ አቅዶ ከመደበኛ ገቢ 16 ቢሊዮን 319 ሚሊዮን ብር ከተማ አገልግሎት 1 ቢሊዮን 38 ሚሊዮን ብር በድምሩ 17 ቢሊዮን 700 ሚሊዮን ብር ለመሰብሰብ የቅዱ 247 በመቶ መፈጸም መቻሉን ጠቁመዋል በክልሉ የታየው የግብር አሰባሰብ አፈጻጸም ማነስ የጸጥታ ችግር ዋነኛ ምክንያት ቢሆንም በተመሳሳይ የተፈጠረውን ወቅታዊ ችግር እንደ ሽፋን በመጠቀም ግብር ከፋዮች ወቅቱን ጠብቀው ግብር መክፈል አለመቻላቸውም በአስተኛ ደረሰኞች ግዜ ማቅረብል ማጭር ጥረት መደረግ በተመሳሳይ ድርጅት ላይ ፍቃድ በመቀየር ና ግብር በመሰወር እንዲሁም ለሸጡት ቃል ተጠቃሚ ደረሰኝ አለመስጠት ና ዘመናዊ አሰራሮችን አለመከተል ተጠቃሽ ምክንያቶች መሆናቸውን ምክትል ቢሮ ኃላፊው ገልጿል ወደ መጨረሻው መረጃችን ስናልፍ በአዲስ አበባ ከተማ በመኮረኒ ውስጥ አደንዛዥ የዘደብቀው ወጠርጣሪ ለመጠየቅ ወደ ፖሊስ ጣቢያ ሄደው ግለሰብ በቁጥር ስር ሟሉ ሰምቷል ካናቢስ የተባለውን አደንዛዥ እጽ ይዞ በወንጀል ጠርጥሮ የታሰረ ጓደኛውን ለመጠየቅ ወደ ቦሌ ክፍለ ከተማ ፖሊስ መምሪያ ያቀናው እስረኛ ጠያቂ ሊጠይቀው ከሄደው እስረኛ ጋር ተቀላቅሏል ነው የተባለው ለክፍለ ከተማ ፖሊስ መምሪያ የተገኘው መረጃ እንደሚያመላክተው በወንጀል ጠርጥሮ የታሰረ ጓደኛውን ለመጠየቅ ምግብ ይዞለት የሄደው የህወት ጠርጣሪ እስረኛ ሊጠይቅ በሰ አንቋጥሮ የሄደው ምግብ እንጀራ ፍርፍር በማካሮኒ ነበር ነገር ግን በእነዚህ የማካሮኒ ቀረሮች ውስጥ የሚያብለጨልጩ ነገሮች ተታትፈዋል ምግቡን ፈትሾ የሚያስገቡት የፖሊስ አባላት ባዩት ነገር ይጠራጠራሉ ምግቡ ተዘርግፎ ሲፈተሽ ብዛቱም 51 የማካሮኒ ፍሬዎች በተጠቀለሉ የአልሙኒየም ወረቀቶች አባብጧል ወረቀቶችን በመፍታት ለማየት ሲሞከርም ካናቢስ የተባለው አደንዛዥ እጽኖ ተገኝቷል ግለሰቡ ከዚህ በፊት በወንጀል እርጊት ጠርጥሮ በዚያው ፖሊስ መምሪያ ታስሮ እንደነበር የተገለጸ ሲሆን ድፍረት በተቀላቀለበት ሁኔታ አደንዛዥ እጹም በምግብ ውስጥ ደብቆ ወደ ተጠርጣሪ ማቆያ ቤት ለማስገባት የሞከረው ጠያቂ ሰዎች የሚበዙበትን ሰዓት በማጥናት የፖሊስ አባላት በዚያ ሰዓት ሊዘናጉ ይችላሉ ብሎ ማሰብ መሆኑም ታውቋል ግለሰቡ በፈጸመው ወንጀል ምርመራ መዝገብ ተደራጅቶ ጉዳዩ በፍርድ ቤት እየታይ ይገኛል የተባለው ሰአቱ መረጃ ቄታችን አበቃ ያላችሁበት ሰናይ ጊዜ ሰብስክራይብ በማድረግና ደወሉን በመጫን ይከተሉን